በጂጂጋ ከተማ በተከሰተ ድንገተኛ ጎርፍ የ15 ሰዎች ሕይወት አለፈ። በጂጂጋ ከተማ ከትናንት በስቲያ ከምሽቱ 5 ሰዓት በተከሰተ ድንገተኛ ጎርፍ የ15 ሰዎች ሕይወት አልፏል። የጎርፍ አደጋው ከተማውን መሃል ለመሃል አቋርጦ የሚያልፈው የቀዱን ወዳ ወንዝ በመሙላቱ ምክንያት የተከሰተ ነው ተብሏል። ምሽቱን ከጭናክሰን አካባቢ የጣለው ዝናብ 58 ሚሊ ሊትር ሲሆን ይህም መጠኑ ከመደበኛው በላይ ነበር ተብሏል። ትላንት ከሰዓት በኋላ በተደረገ ፍለጋ ተጨማሪ የ4 ሰዎች አስክሬን ተገኝቷል። አደጋው በከተማዋ በሚገኙት ቀበሌ 11፣ 14፣ 18 እና 19 ላይ የደረሰ ሲሆን አደጋው ነዋሪዎች በእንቅልፍ ላይ እያሉ መከሰቱ የከፋ እንዲሆን አድርጎታል። ጎርፉ ከምስራቅ ኦሮሚያና ከክልሉ ፈፋን ዞን ተራራማ አካባቢዎች በጭናክሰንና በቱሉ ጉሌዴ ወረዳዎች አካባቢ በጣለው ዝናብ ምክንያት እንደተከሰተም ነው የተገለጸው። እስካሁን በሰው ሕይወት ላይ ከደረሰው አደጋ በተጨማሪ ለጊዜው ግምቱ ያልታወቀ ንብረት ወድሟል። በጎርፉ ምክንያት ከሞቱት ሰዎቹ 7ቱ ሕጻናት ሲሆኑ ከሞቱት ሰዎች መካከልም 8ቱ የአንድ ቤተሰብ አባላት መሆናቸው ተገልጿል። በአደጋው ምክንያት የት እንደደረሱ ያልታወቁ ሌሎች 50 የሚሆኑ ሰዎችን ለማግኘት የተጠናከረ ፍለጋ በመደረግ ላይ ነው። በፍለጋ ተግባሩ ላይም ነዋሪዎችን ጨምሮ በርካታ የጸጥታ አካላት መሳተፋቸውም ተመልክቷል። በአሁኑ ወቅት ጉዳት ለደረሰባቸው ነዋሪዎች የመጠለያ ድንኳን፣ የማብሰያ ቁሳቁስና ምግብ እየተዳረሰ ነው ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።